ሂጅራ ቲዩብ የተለያዩ ዳዋዎችን፣ ሲራዎችን፣ የሳህቦችን ታሪክ፣ የአገር ውስጥና ዓለም አቀፍ አንገብጋቢ ዜናዎችን ለኡማው ለማድረስና የሙስሊሙን ህብረተሰብ ግንዛቤ ለማሳደግ የሚሰራ የእናንተው ቻናል ነው። እርሶም ሂጅራ ቲዩብን ሰብስክራይብ፣ ላይክ እና ሼር በማድረግ አጅሩን ይቋደሱ። بسم الله الحمد لله رب العالمين والصلاة والسلام على رسول الله صلى الله عليه وسلم وبعد السلام عليكم ورحمة الله وبركاته إن شاء الله زاري لي إباداوش ولتاينة إباداوش شارلو عندن يو باك هلاي تكبارات شنين من فتصمونو وليلا نيو دقمو وستاينا من فسي هنا إبادانو كنزي إباداوش تلقو ناكبادو هي وستاي هنا من فسي إبادا بتعام تلقو ناكبادنو لكن دا صلاة ጾም ደካ አካላይ ናቸው። አብዛኞቹ በአካል የሚፈጸሙ ተግባራቶች ናቸው። ከዛ ባለፈ በውስጣችን ምን ሰራቸው ወይም ደግሞ በትክክል እኛነታችንን ገላጭ ሆነው ውስጣችንን ማሳደግ አላህ ዘንድ ያለተንን ቀረቤታ ከሚያደርጉልን ኢባዳዎች ከነዛ ኢባዳዎች አንዱ ሆኖ ነው ዛሬ ትንሽ ማሰብና ማውሳት መፈልገው። ሪዳ ይሄ የአላህን ውዴታ ለማግኘት የሚደረግ እንቅስቃሴ ወይም ደግሞ አላህ በሰጠን ነገር ላይ መውደድ። ብዙዎቻችን በዱንያ ላይ የተሰጠነው ግን በእኛ ሐሳብና በእኛ ፍላጎት አንሶናል ብለን እናስበው ወይም ቀርቶብናል ብለን እንሻቸው ብዙ ነገራቶች በህይወታችን ውስጥ አሉ። ምናልባት ከራሳችን ማንነት ጀምሮ ባፈጣጣራችን አላህ በፈጠረን አፈጣጠር ላይ እይታ መልከታ ይኖረናል። እንዴት አርጎ ፈጠረኝ አላህ ለምን እንደዚህ ሆንኩ ብለን እናስብ ይሆናል። እንደው በእኛ ምርጫ ቢሆን ምን ሆነን መፈጠር እንችል ነበር ብላችሁ ታስባላችሁ? የአላህን ሱብሃነ ወተዓላ ቁድራ የአላህን ሐያልነትና ልቅና ተመልከቱት። አፈጣጣራችን እንዴት አርጎ አሳምሮ እንደፈጠረን አሰነል ኻሊቂን አሳማሪ የሆነው ቀራጭ ፈጣሪ የሆነው ጌታ ያውና ታላቁ ጌታ ኻሊቀል ከውን እንዴት አርጎ አሳምሮ እንደቀረጸን ነው። لقد خلقنا الانسان في احسن التقويم يسولجن بامارنا بتوابقمنا لا يدرغو فطرنا الى لسولج ايتا اسابي كلهم سيراسو تيست عنده لاندو كونجو ليلاو فونغا ለሌላው ማስተል ለሌላው መልካም ሊሆን ይችላል። ሁላችንም ሰውነንና እይታችን ይለያያል። ምን ረካበትም ነገር አንድ ጊዜ ኮን ላለን አይደለም ዲሁን ሰዎች ተዋደው ተፋቅደው ተጋብተው ስናይ እንደው ንዝሶቻው ምን ያገናኛቸው አሁን እንደው እንዴት ብሎ ወደዳት እንዴት ብላ ወደደችው ይባላል። ግን ይሄ ዘውቅ ነው ቴስት ነው። አላህ ሱብሃነሁ ወተዓላ አንዱላንዱ በመድር ላይ መጥፎና አስጠል ያርጎ የፈጠረው ፍጡር የለም ኻሊቀል ከውን ለዚህ ነው ይባላል። የሚታወቅ ታሪክ አለ የኢማም ማሊክ ኢብኑ አነስ ጋር መጥቶ አንድ ሰው ቁልቱ ለዘውጀቲ ኢለም ተኩኒ አህላ ሚን አልቀመር ፈአን طالقه مستين بيالكوات كچرقا ماتامري كونش فتچشالو بيالكوات علاچو فچو ودقالو بلو طيقاچو والله ني مستي كچرقا تامرالچ بيالاسبم تفتالچ نبر ياروت امام مالك ايهن مرسي زو سيوطا تالاقو تماري يا امام الشافعي امام مالك درسا وچ لا يانساو اگنيوت گنا لجناچو من طيقه من ملس اگني حالوت لممار لمتقم فلگاو ايهن نگراچو مند نبر ياروت امام الشافعي گن لا اني گن ሚስተ ከጨረቃ ታምራለች ነው ምሏሉት። ደነገጠ ሰው የዓራቢ ነው ንየታይታት ነው አለ። እንደው ምናልባት ግብ ሳይገባ ይቀርም። አረቦች ያው ታውቃላችሁ ለስትሰቻላቸውን በጣም እንትና ይቀናሉ። ኢማሙ ሻፊ ተዋንተ ሰው እኔ ሚስተህንም አላየኋትም ማላቃትም ነገር ግን አማ ቀራአት ቀውላላህ ተዓላ ፊ ሱረቱ ቲን لقد خلقنا الانسان في احسن التقويم የሰውልጅን ባማረቁ መናና በተዋበ ተፈጥሮ ፈጠር ነው ይላልና ከሰው ያማረ ፍጡር የለም ማለት ኢማሙ ሻፊ። ደነገጠ ሰውየው ተመለሰ ሄዶ ለኢማም ማሊክ ነገራቸው። ኢማም ማሊክ ይህን ኸበር ሲሰሙ እሳቸውም ደነገጡ። ሐቅ ሁልጊዜ የሚበላይ ነበርና ለሐቅ ኖሮ የነበሩ ሰዎች ናቸውና ለምን እኔ ቃል ታጠፈ ለምን የድምጽ ሳይሰማ ቀረ እኔ አስተማሪ ያለሁት ያለ ይሄ ጻል ልጅ እንዴት ተናገረ አይደለም። ዛሬ የምናያቸው ማህበረሰባችን ውስጥ ያሉ በሽታዎች የኔነት ህመም ያ ትልቅ አደጋ እነዛ ሰዎች ላይ ስላልነበረ ነው ትውልድን በዛ ደረጃ ማሸጋገር የቻሉት። እስከዛሬም የኡማው ቅርስና ወይም ሰርዋ ሆኖ መቆየት የቻሉት ምን ነበር ያሉት ኢማም ማሊክ ሐቅ ሊከተሉት ይገባል። አሳበ ማሊክ አሳበ الشافعي واخطأ مالك مالك ተሳሳተ الشافعي እውነት ተናገረ ሐቅ ነው ልንከተለው የሚገባው ሐቁን ተከትለናል። ምስት ከጨረቃ ተምራለች አትፈታም ነበር ያሉት። ምን ለማንሳት ፈልጌ ነው እዚህ ላይ አነሳው ዘውቅ ይሄ አንዳንዴ ቴስት የሚባል ነገር አለ። ሰዎች ራሳቸው እይታ የራሳቸው ምልከታን ነውቸዋል። የሰው ልጅ ግን በሁሉ ነገርና በእያንዳንዱ ህይወት ጉዳዮቻችን በኑሯችን በስራችን በትዳራችን በሌሎች ጉዳዮቻችን ምን አለ ብለን እናስባቸው አንዳንድ ጊዜ ውስጣችን ላይ የሚፈጠሩ ነገሮች አሉ። እነዛ ነገሮች ግን ከዛ ያለፈ ነገር መሄድ ስላለብን ነው። ለዚህ ነው አላህ ሱብሃነሁ ወተዓላ ነብዩ መሐመድ ሰለላሁ ዐለይሂ ወሰለም በሐዲሳቸው ላይ እንደሚገልጹ ذاق طعم الايمان من رضي بالله ربا وبالاسلام دينا وبمحمد صلى الله عليه وسلم نبيا ورسولا
የኢማንን ጣዕም ያጣጣመ ሰው ነው። የአላህን ጌትነት ወዶ የነቢዩን መልእክተኝነት ተቀብሎ እስልምናን ዲን ከዲኖች በላይ እንደሆነ አምኖ በልቡ ያረጋገጠ ሰው በእርግጥ የኢማንን ጣዕም አጣጣመ ይላሉ። ዘውቅ ነው፣ ሪዳ ነው። አላህ የወደደው ወዶ መቀበል፣ ውስጣችን አላህ ለመረጠው ነገር እጅ መስጠትና እስልምና ማድረግ። እኛ የምንመርጣቸው እኛ የምናስባቸው ነገሮች አሉ። ልክ እንዳልኳችሁ ቅድም መነሻ ላይ እንደኔ እንዳፈጣጠሬ፣ እስቲ እኔና እናንተ ብንሆን አይናችን የት ቦታ ላይ እንዲቀመጥ እንፈልግ ነበር? አፍንጫችን የት ቦታ ላይ ቢሆን ነበር የምንወደውና የምናምነው? አስቡት እስቲ እንደው አያርገውና ይህ አይናችን እግራችን ላይ ቢሆን ኖሮ ምን እናደርገው ነበር? ሱብሃን አልኻሊቅ። ይህ እኮ ነው የአላህ ስብሃነ ወተዓላ ልቅና። በእኛ ምርጫ በእኛ ፍላጎት ቢሆን የት ላይ ቢሆን ነበር የምንወደው? ይህንን አሰባችሁት? እግራችሁ ላይ ቢሆን እንግዲህ ጫማ አድርገህ ወይም ደግሞ በእግር ስትሄድ እንቅፋት በመታህ ቁጥር አይንህ ምን ሊሆን እንደሚችል። እያንዳንዱ ነገር ስንመለከተው ሕክመቱል ኢላሂ አጂብ ነው። የአላህ ስብሃነ ወተዓላ ጥበብ፣ የአላህ ስብሃነ ወተዓላ ሀያልነትን ማሳያ ነው። ለዚህ ነው አላህ ስብሃነ ወተዓላ ወፉ አንፉሲኩም አፈላ ትብሲሩን፣ እንዴት ተመልከቱት ሩቅ አትሂዱ ይላል። ነፍሳችሁን ብቻ ተመልከቱት እንዴት አድርገን እንደፈጠርናችሁ። ይሄ በዚህ አይነት የተቀናጀ በዚህ አይነት ጥበብ በተሞላበት አንድ ነገር ለመፍጠር አንድ የጎደለ ነገርን ዛሬ ሳይንሱ ምድር ለመተካት ምን ያህል ዋጋ ያስከፍላል? ምን ያህል ሂደት ይሄዳል? የአላህ ስብሃነ ወተዓላ ሕክማ ይህ ጌታ ነው። ይሄ የመረጠልንን ወደን እንቀበላለን ወይስ እንጠላለን? እሱ ለእኛ የተሻለውን እንጂ የሚጎዳውን ይመርጥልናል። ለዛ ነው ምርጫችን ሁልጊዜ አላህ የሚመርጠው መምረጣችን ለእኛ የበለጠ ሰላም ይሰጣናል። ከዛ ውጭ ምንፈልግ ከሆነ ነቢዩ ሰለዋቱላህ አለይሂ ወሰለም በሐዲሶቻቸው ላይ ወይም ደግሞ ሐዲስ አልቁድሲ ላይ የሚያነሷቸው ነገሮች አሉ። ሪዳ፣ ሰዎች በተሰጣቸው ነገር ወይም በጸጋው አለመረጋጋት፣ ሰላም አለማግኘት፣ ውስጣቸው ሰላም ማጣት፣ እንደዚ አይነት ነገር ሲኖር አላህ ስብሃነ ወተዓላ በሐዲስ አልቁድሲ ምን ላል መሰላችሁ? አብዲ ኸለቅቱከ ሊኢባደቲ ፈላ ተልአብ ወቀሰምቱ ለከ ሪዝቀከ ፈላ ተትአብ ኢን ከሱረ ፈላ ተፍራህ ወኢን ቀለ ፈላ ተሕዘን ኢን አንተ ራዲን ቢማ ቀሰምቱ ለክ አረህቱ አቅለክ ወጅስመክ ወአስባሕት እንዲ መሕሙዳ ወኢን ለም ተርዲ ቢማ ቀሰምቱ ለክ አትአብቱ አቅለክ ወጅስመክ ወአስባሕት እንዲ መዝሙማ ወኢዘቲ ወጀላሊ ለኡሰልጠና ዓለይከ ዱንያ ለተርኩደና ሐረክተተ ልውሁሽ ለም ዩሲበከ ኢላ ማ ቀድ ከተብቱ ለክ ይላል ባሪያዬ፣ ይላል አላህ ስብሃነ ወተዓላ የፈጠርኩህን ልትገዛ ነው፣ አትጫዋት ይላል። ለትልቅ ዓላማ ተፈጥረሃል፣ ለትልቅ ነገር ታጭተሃል፣ አላህን ለመገዛት የምድርን ውክልና ለመሸከም። ይህንን የተሰጠህን ትልቅ ውክልና በትንንሽ ጉዳዮችና በውዳቂ ነገሮች እንዳታጠፋው፣ ያን ትልቅ የተመረጥክበትን ነገር እንዳታበላሸው ይላል አላህ ስብሃነ ወተዓላ። አላህ ስብሃነ ወተዓላ ለቀልድ አልፈጠርናችሁም ነው አለ። አፈሐሲብቱም አነማ ኸለቅናኩም ዐበሰን ይላል አላህ። እንደው ለጨዋታ ለቀልድ ለቧልት የፈጠርናችሁ ይመስላችኋል? አይደለም፣ ለትልቅ ዓላማ ነው። ያኒ ዑቡድያ፣ ለዚህ ለታላቅ የሆነ ለአላህ ባርነት፣ ለሀያሉ ጌታ ለአንዱ አምላክ ብቻ መተናነስ፣ መዋደቅ፣ መታዘዝ፣ እጅ መስጠት፣ በሱ ትእዛዝና መመሪያ ውስጥ መኖር፣ ያለ ሽርክ፣ ያለ ጣልቃ ገብነት፣ ከፍጡራን ጣልቃ ገብነት ውጭ አላህን ብቻ ልትገዛ ይዘን ባሪያዬ እኔ እንድትገዛ የፈጠርኩ አትጫወት፣ እርዝቅህን ወስኜልሃለሁ፣ ድንበር አትለፍ ይላል። ያ ማለት ምንድን ነው? ሰው ልጅ ሰበብን ያደርሳል፣ ምክንያቶች ላይ ይገኛል። ከዛ ያለፈ ነገር ግን ውስጥ አይገባም። በሱ ብልጠት የሚመጣ ነገር ስለሌለ ድንበርም አልፎ ሐራምን አይሸጋገርም። አላህ ይላል አላህ ስብሃነ ወተዓላ መቼም የሰው ልጅ ይላል ነቢዩ ሰለላሁ ዐለይሂ ወሰለም አጀሉ እስትክማል አታደርግም፣ አጀሏ አትሞላም። የተወሰነችለት አንድ ዲርሃም እንኳን በህይወቱ ሳትገባ ለእሱ የተቀደረችው ቀደር ሳትደርስለት አትመጣ አይቀርም። ስለዚህ ምንድነው? ሪዳ መውደድ፣ አላህ የመረጠውን ነገር መውደድ። ቀሰምቱ ለከ ሪዝቀከ ፈላ ተጣብ፣ ርዝቅህን ወስኛለሁ፣ ድንበር አልፍ አትድከም። እኔ ወሰንኩልህን ከወደድክ አእምሮን አሳርፈዋለሁ፣ አካልህን ከድካም እጠብቀዋለሁ፣ እኔም ዘንድ ተወዳጅ ትሆናለህ ይላል። እኔ የመረጥኩልህን ከጠላህ አእምሮህን አደክመዋለሁ፣ ሰውነትህንም አለፈዋለሁ፣ እኔም ዘንድ የተጠላህ ባሪያ ትሆናለህ። በምድር ላይ ትለፋለህ፣ ትኳትናለህ፣ ትጓዛለህ፣ ትንገላታለህ፣ እኔ ወሰንክልህን እንጂ አታውገኝም። ያው እንደ ማንም ተጉዘህ ያው እንደ እንስሳ በረሃ ላይ እንደጠፋ እንስሳ የተከተበልህን እንጂ አታገኝም። ስለዚህ ምንድን ነው ትልቁ መፍትሄ? በተለይ ትልቁ ጉዳያችን ዱንያ ስለሆነ ዛሬ ላይ ብዙ ነገራችን እያሳጣን፣ ማንነታችንን እያስረሳን፣ አኸራችንን አዘንግቶ ከእምነታችን እያስወጣን፣ መንገድ እያሳተን፣ እርስ በርስ እያበላላን፣ ዝምድና ከዝምድና እያቆራረጠን፣ ወንድም ከወንድም እያጣላን፣ አንዱ አንዱ መንገድ እንዲስት እያደረገን ያለው ይሄ ዱንያ ስለሆነ አላህ የወሰነልን ነገር እያለ በእኛ ብልጠት ፍጥነትና እውቀት የሚመጣ ነገር እየመሰለን ብዙ ነገር እያጠፋን ስላለን ይሄ ነገራችንን ቆም ብለን ማየት ይፈልጋል። ሪዳ አላህ የወደደው መውደድ። ለዚህ ነበር ሰዓድ ብን አቢ ወቃስ ምን ልሙስተጃብ ዱዓ አላህ ዱዓቸውን ከሚቀበላቸው
አላህ ዱዓቸውን ከሚቀበላቸውና ከሚሰማቸው ትልልቅ ባሮች ውስጥ ነበር። ሰው ታሞ መጥቶ እሱ ጋር ዱዓ ተደርጎለት ይድናል። አይኑ ጠፍቶ ይበራል። ተቸግሮ መጥቶ ያገኛል ሁሉ ነገር። እሱ ግን አኸር እድሜው ላይ ሁለት አይኑን አጣ፣ ሁለት አይኑ ጠፋ። ነገር ግን ለራሱ ዱዓ አላደረገም። አይኑ እንዲበራለትም አላህን አለመነም። ሰዎች ይገረማሉ። ሰዎች መጥተው ከሱ ለምነው ምላሽ ያገኛሉ። እሱ ግን በራሱ ሀጃና በራሱ ጉዳይ ላይ ግን አላህን ሳይለምን ባለበት ሁኔታው ማየቱ በጣም ገርሟቸው ጠየቁት። አንድ ጊዜ ሰዓድን አንተ ሚነል ሙስተጃብ ዱዓ፣ አላህ ዱዓቸውን ከሚቀበላቸው ሰው ነህ፣ ለምንድን ነው አሉት። አይንህ ጠፍቶ አይንህን እንዲመልስልህ የምታደርገው? እኔ አይኔ ቢበራልኝ ነበር የምወደው አላቸው። የኔን አይን መጥፋት አላህ ወዶታል። እኔ አይኔ መብራቱ አላህ ከወደደው ውዴታ በላይ ስለማይሆንብኝ አላህ የወደደው ነው የምወደው። እሱ አይኔ መጥፋቱን ወዷል፣ እሱን ወድጃለሁ። አላህ የመረጠልኝ ይበልጥልኛል አላቸው። ይህንን ተመልከቱት። ይህንን እስላም ይህንን ይሄ ነው ያያችሁት። ሐቂቀተል ይሄ ኢባዳ ማለት ይሄ ኢባደተ ነፍስ ውስጥ ላይ ያለ ኢባዳ የሚባለው ከባድ እንደሆነ ምን እንደሆነ ታያላችሁ። በሙሉ ማንነት የምትሰጠው ነው። ስለዚህ ህይወታችን ሁልጊዜ ለአላህ እጅ በመስጠት አላህ ለሚወደው ነገር ራሳችንን በማቅረብ የተሻለ ማንነትን፣ የተሻለ ነገን፣ የተሻለ አኸራን የምናዘጋጅበት ነው። ጀዛኡ ጀነት ነው። በዱንያ ላይ ያለ መረጋጋትና ሰላም ነው ሁልጊዜ። أنا الذين النبي صلى الله عليه وسلم بحديث القدس لا يقول يا ابن آدم عندك ما يكفيك وتطلب ما يطغيك، لا بقليل تقنع ولا بكثير تشبع، إن أصبحت معافى لجسمك آمنا لسربك وعندك قوت يومك وكأنما الدنيا حيدت لك بأذافيرها. وين بليلة رواية وقل على الدنيا أفاء إلى الرسول صلى الله عليه وسلم. الله إلى بحديث القدس لا باري يمي بك حني زحل يمي أفهم تفلق الله إلى ትንሽ ይዛ አትብቃቀም ወይም ደግሞ በዛሽ ነገራት በቀኝ ብለህ ሰላም አታገኝም፣ ብዙም ማግኝተህ አትጠግብም። ለዚህ ነው ነብዩ ሰለላሁ ዐለይሂ ወሰለም አስባህ ሙዓፈ ለጅስመክ ጤነኛ ሆነህ ከዋልክ አሚነ ለፊርበክ እንዲሁም ደግሞ በሰላም ወጥተህ በሰላም ከተመለስ ወእንደ ከቁተ ዮሚክ የቀን ቀለብህን የለት ጉርስን ካገኘ ዱንያ ተጠቅልላ አንተ እንደገባችልህ ቁጠራት ይላሉ። ለምን አንተ የዛሬ ሰው እንጂ ነገ ሰው ስላልሆንክ፣ ለነገ አይደለም የምታበላው የምትጠጣው የመኖር ዋስትና በአላህ እጅ ስላለ ዛሬን ኑረህ ዛሬን ለአላህ አመስግነህ ዛሬን አላህ ጋር ተቃርበ መሄድ ትልቁ ያንተነት መገለጫ የአላህ ባርነት የታዛዥነት ማሳያ ስለሆነ ይዘን እኛስ አላህ በመረጠልን ነገር ወደናል። ለምን ስንል ውስጣችን ሰላም እንዲያገኝ ስላሉ ድድን የምናመጣው ነገር የለም። ከራሳችን ጠብ፣ ከራሳችን ጥል፣ ከራሳችን ጋር በሽታ ከመፍጠር ባለፈ ሁለት ነገር ነው የምናጣው፣ ራሳችንን ጎድተን አላህ ጋር ተጣልተን። ነገር ግን አላህ የመረጠልንን ወደን አላህን ውዴታ አግኝተን የውስጥ ሰላማችንን ተረጋግቶ ነገ ጧት ለአኸራም ትልቅ የሆነ ግብዣ ተዘጋጅቷልና ረዳ፣ ይሄ ትልቅ የሆነ ሀብት ነውና አላህ ይወፍቀን። ብዙዎቻችን ያጣነው የተነፈግነው ውስጣችን ሰላም ያለያዘው በውጭ ብዙ ነገራችን ተሟልቶልን ውስጣችን ሰላም ያላገኘን ሰዎች የረሳነው የዘነጋነው ትልቅ ነገር አለ። አላህ ለእኔ የመረጠ የተሻለ ነገር ነው ብለን ወደን እንቀበል። ምናልባት በጤና ጎሎን ይሆናል፣ ምናልባት ዱንያ አተን ይሆናል፣ ምናልባት በብዙ በህይወታችን ላይ ጎደሉ ብለን የምናስባቸው ነገሮች ይኖራሉ። ግን አላህ እኔ እናንተ ሊጠብቀን እንጂ አልከለከለንም። እኔ እናንተ የተሻለ ያ ስለሆነልን እንጂ አላሰጣንም። ያን ማሰብ ይፈልጋል። አላህ ሱብሃነሁ ወተዓላ እሱ ለወሰነ ውሳኔ እስቲ ኢስላም አድርገው ርዳ አድርገው ወይም ደግሞ ወደው ከሚቀበሉት ባሮች አላህ አድርገን በሁለቱም ሀገር ለመረጋጋት የውስጥ ሰላምን በዱንያ ለማግኘት ዱንያ ላይ በሰላም ለመኖር አኸራም ላይ ደግሞ የአላህን ጀነት ለመጎናጸፍ አላህ ልባቸውን ለአላህ ከሚሰጡት የእሱን ውሳኔ ወደው ከሚቀበሉት ሰዎች አድርገን በላ ፕሮግራም እስክንገናኝ ድረስ መልካም ጊዜ ይኑላችሁ። ወሰላሙ አለይኩም ትስከዚያ ፍንክችም አለለም የመጣው ቢመጣ ከበጎ አላማዬ